መጣሁት ከሾኔ ነው ስሜ ጸጋይ ከበደ ይባላል ለኔ የሆነልኝ ነገር ሾኔ በታይጋይዳ ኮንፈረንስ ላይ ባለቤቴ ታማ ነበረች እግሬም ልቤ ላይም የወጋ ነው ብላ ታማ ነበረች ከዛ ወስጄ ዘይቱን እግሩ ላይ ቀባው ሲቀባ በጧቱም ዳናች ልቤም ደሞ ያማማኝ ነው ያለችው ልብ ወዲያው ዳናች ዘይት ቀብቼ ከዛ በኋላ ሁለተኛ የተደረገልኝ ለኔ ኦሮብ ቀን መኪና ይዤ ወጥቼ ትላንት ኦሮብ ሳምንት ማለት ትላንት ኦሮብ ሳምንት ይዤ ወጥቼ ማሪ ላይም ቀብቼ እንትን ማርሽ ላይም ቀብቼ ወጣው ከወጣው በኋላ አሸዋ ልጭን ገብቼ ጭኜ ከመለው በኋላ እየወጣው አንሸራትቶ ገደል በግራ በኩል ነበረ ትልቅ ገደል ነበረ ከዛ ገደል እግዚአብሔር አትርፎኝ በዛኛው ዳር ላይ ጣላ ዋው እስቲም ሳልገባ ድልድዩ እስቲም ሳልገባ ኢላይ ሰው ነበረ ገቢናው እስቲም አንድ ሰው ነበረ ሲኖትራክ ነው እኔ ያስኩት ከዛ አንድ ነገር እኔም ኢላያሉ ልጆቹም ምንም ሳይሆን እኔም አንድ ነገር ሳልሆን ገቢናው እስቲ ያለ ልጅም ምንም ሳይሆን እግዚአብሔር አትርፎኝ ማኪናም አንድ ነገር ለጌታ ክብር ጩኸት ከዚህም በላይ ማኪና አንድ ስፒከም ሳይሰበር የጎን መስቶቱም ሳይሰበር አንድ ጨረር ሳይኖር እግዚአብሔር ጠብቆ እግዚአብሔር በሰላም አወጣኝ እግዚአብሔርን አመስግኑልኝ ሚለው እኔ አበሻ ቢራ አከፋፈል ነበር አበሻ ቢራ በማከፋፈልበት በዛ ጊዜ እግሬን በጣም ያመኝ ነበር ብረት አለው መንቀሳቀስ አልችልም የእግዚአብሔር ሰው እንደዚህ አለኝ የቤተሰብን ስም ሁሉ ጠራና ከዚህ በኋላ አለ ከዚህ በኋላ አንዳች በሽታ ባንተ ላይ አይሆንም አለኝ ከዛች ቅጽበት ጀምሮ እግሬን የሚያመኝ ነፃ ወጥቻለሁ ይላል እልልታ ጮት ለጌታ ክብር ጭምጭም አለታ ከዛ በኋላ እንደዚህ አለ ያንን ክፉ ስራ አለ ያንን ስራ አቆምኩኝ አለ ማቆም ብቻ አይደለም አለ ስገባ አለ ከአዲስ አበባ ተደወለና አለ ያንን ስራ ሳይሆን ከዚህ በኋላ ሙዝ አብረን እንሰራለን የሚል ታላቅ ባላብት ደውሎ አገናኘኝ ይላል እልልታ ጮት ይሄው አባ ዝጋ እንደዚህ ላል መደወል ብቻ አይደለም መጣና አለ ከዚህ በኋላ አብረን እንሰራለን ብሎ ውል ገብተን ወረቀት ፈርመን ስራ ቀይር ያለው ሰፈር ቀይር ያለው ነገሬ ተቀይሯል ይላል ይሄን ላደረገ ጌታ እልልታ ጮት ይሰባ ሃሌሉያ ስለጸለይኩ በሳቱ ስላዘንኩ አስተዋውሳለሁ አሜን ዝም ብሎ እግር አመ ሳይሆን ብረት አለበት ሌላ ወደልቀ ነበር ጌታ አለኝ ከዛሬ ጀምሮ አያመው ማለት አሜን አሁን ዛሬ ስመጣ ጠዋት ዛገንቻለሁ ያለኝ ምንድነው በገንዘብም ተባርኬያለሁ ሰላሜ ተመልሷል ልጆቼ እንደዚህ ሆኗል ባለፈው ገስታው ስመጣ በችግር ነው የመጣው አሁን ከራሴ አልፎ አንተንም ጭምር ላገዝ ይችላልው ለልታ ጭብጨባ ጮት እስቲ እጃችሁን ከፍ አድርጉ ሲያንደክ እጃችሁን ከፍ አድርጉ ልጸልይላችሁ ወይ አዎ ዘንድሮ በጉባኤም ይሁን በስልክም ይሁን በገስታው ሲሁን ግን በድምሩ እንዲህ ይሆናል የፈራው አይወርስም ምርኳቸው ይመለሳል አሜን ታርጋችሁ ይቀየራል ይቀየራል ነገር ያደስ ይሆናል ይሆናል በጉባኤ ውስጥ ነው እጪ የሆነላት ጌታ ውስጥ ገብታ ሳይሆን በጉባኤ ውስጥ ደም አለች ለአንድ ቀን አይደለም አለች ለሁለት ቀን አይደለም ለሶስት ቀን አይደለም ለተከታታይ ለ20 ቀን ጥቁር ደም ይፈሰይ ነበር አለች በጣም ተቸገርኩኝ አለች በጣም ፈራው በጣም ሰጋው ይሄ ነገር በእንደዚህ ከቀጠለ ሰው መሃል ላልቀመጥ ነው ወይየው ጌታ አልኩኝና የሆነ መፍቴማ የሆነ ቦታ አለ አልኩኝና ወደዚህ ቸርች መጣው አለች ወደዚህ ቸርች መጥቼ ገባው የእግዚአብሔር ሰው አፖስትል እስራኤል ጉባኤ ውስጥ ሆኖ
አለ ወጣ ነበር አሜን በየተቀበልኩኝ አሜን በየተቀበልኩኝ ከዛች ደቂቃ ጀምሮ የደሙ ምንጭ ቆመ ትላለች እልልታ ነው እንጨላ አሁን ደሙ ቆመዋል ቆመዋል በዛን ሰዓት በጣም ማይጸንም ያቃጥለኝ ነበር ያማኝ ነበር ለእናንተ ሸክም የሆነ ነገር አለ የከበደ ነገር አለ እጃችሁን ከፍ አድርጉ አልክ ከዛ በኋላ በዛን ሰዓት አመን ብዬ በእምነት ወሰድኩና በጣም ያቃጠለኝ ያመኝ ነበር በዛን ሰዓት ደም ቀጣለ ማቃጠሉም ተወ ሄለልታ ጭብጨባ ለጌታ አሜን ከፈርግልኝ የሰው ደሞ ነው ይቆማው ለጸልላችሁ በዚህ ሳምንት የሆነ ክሳራ ይቆማል አሜን የሆነ ያልተመቸ ነገር ይቆማል እዚያነ ይቆማል በዛን ደም ይቆማል አጓራይን ያመኛል አለች ምግብ እንኳን ዶክተሮች እየለያየው እንደበላ ነው የተነገረኝ የማልበላው ምግብ አለ እምበላው ምግብ አለ ነገር ግን ወደ ጌስታውስ ገባው አለች የእግዚአብሔር ሰው አፖስትል እስራኤል ጸለየልኝ ከዚህ በኋላ የጨጓራ በሽታ ባንቺ ላይ ሸለማለኝ ከዛች ቅጽበት ጀምሮ ዶክተር የከለከለኝን ግጥም አርገ በላለው ትላለች ሄለልታ ጨብጨባችሁ ሄድ እነ ለሰራ በኮንስትራክሽን ሙያ ላይ ተሰማርቼ ነበር የምሰራው ነገር ግን አለ ብዙ የሰራሁት ገንዘብ አልተመለሰልኝ ነበር አለ በሰው እጅ የቆየው የኔ ገንዘብ ነበር አለ ነገር ግን ያ ገንዘብ ማግኘት የምችልበትን ሁኔታው ሳጣ ወደዚህ ቸርች መጣው በሰው ስራ የሰራሁት ገንዘቤ ሳይመለስ ይቀር ወደዚህ መጣው ነው የሚለው በኮንስትራክሽን ሙያ ላይ ተሰማርቼ ብዙ ብር ነው 420 ሺህ ብር ግራ ገባኛል ቸገረ ጨነቀኛል ነገር ግን ወደዚህ መጣው ድንገት የእግዚአብሔር ሰው በጉባኤ መካከል ቃል ያወጣ እንዲህ ነው የሚለው ነገራቹ አይበላም ይያለ ቃልስ በሚያወጅ በሰዓት እኔም አመን ብዬ አፈፍ አድርገ ተቀበልኩታል ከዛ ደቂቃ ጀምሮ የተበላው ገንዘቤ ለኔ ሊመለስልኝ ስልክ ተደወለናና ገንዘብን ተቀበል የሚል ስልክ ተደወለና የሚለው ከፍ ያለ ጩኸት እልልታ ድንቅ ለሚያደርገው ጌታ